በጊዜ ክንፍ 50 ዓመታት የኋሊት በረን 1955 ዓመተ ምህረት ላይ ቆም እንበል። ግርማዊ ቀዳማዊ ኃይለ ሥላሴ በባህር ዳር ከትመዋል። ሩሲያውያኑም እንዲሁ። ለመሆኑ ምን አገናኛቸው? ዛሬ ባህር ዳር ዩኒቨርሲቲ እያልን የምንጠራው ተቋም ታሪካዊ ዳራ እዚህ ገደማ ይጀምራል። ወቅቱ የዛሬዋ ልዕለ ኃያል ሀገር አሜሪካና የዛን ጊዜ አቻዋ የተባበሩት ሶቪየት ህብረት ወይም ሩሲያ በቀዝቃዛው ጦርነት የሚታመሱበት ዘመን ነበረ። የወዳጆቿን ቁጥር ለመጨመር ትታትር የነበረችው ሩሲያ ኢትዮጵያን ለመወዳጀት አስባ ከወቅቱ ንጉስ ቀዳማዊ ኃይለ ሥላሴ ጋር በአንድ ጉዳይ ላይ ተስማምታለች። በባህር ዳር ከተማ ከፍተኛ የቴክኒክ ትምህርት ቤት ለማቋቋም የስምምነቱ መሰረት ደግሞ ቀዳማዊ ኃይለ ሥላሴ ሞስኮን መጎብኘታቸውን ለማስተዋወስ ነው። ስምምነቱ ከተካሄደ ከ3 ዓመታት በኋላ ሰኔ 3 ቀን 1955 ዓመተ ምህረት በሩሲያውያኑ ተገንብቶና አስፈላጊ ቁሳቁሶች ተሟልተውለት ከፍተኛ የቴክኒክ ትምህርት ቤት በሚል ሲያሜ በቀዳማዊ ኃይለ ሥላሴ ተመርቆ ተከፈተ። በመስከረም ወር 1956 ዓመተ ምህረት ስራውን የጀመረው ጥሩ ውጤት ያስመዘገቡ የ8ኛ ክፍል ተማሪዎችን በመቀበል ነበር። ስራ ከጀመረ ከአንድ ዓመት በኋላ ሲያሜው ፖሊቴክኒክ ኢንስቲትዩት ሆነ። በከፍተኛ የትምህርት ጥራት ታሪክ የማይረሳቸው ዓለም አቀፍ ዝና ያተረፉና ሀገራቸውን ያስጠሩ ምሁራንንም አፈራ። ፖሊቴክኒክ ኢንስቲትዩት ከተቋቋመ 10 ዓመት አልፎታል። 1956 ዓመተ ምህረት ሁለተኛው የከፍተኛ ትምህርት ተቋም በባህር ዳር ከተማ ላይ ተቋቋመ። የባህር ዳር መምራን ኮሌጅ እንዲህ እንዲያያለ መንግስታት እየተለዋወጡ 1992 ዓመተ ምህረት ደረሰ። በወቅቱ የፖሊቴክኒክ ኢንስቲትዩትና የ10 ዓመት የእድሜ ታናሹ የባህር ዳር መምራን ኮሌጅ በይፋ ተጣመሩ። በተለምዶ ፖሊና ፔዳ የተባሉ የሚጠሩት በመካከላቸው የ2.5 ኪሎ ሜትር ርቀት ያላቸው ተቋማት ሁለንተናዊ አንድነት አመጡ። በጋራ ባህር ዳር ዩኒቨርሲቲም ተባሉ። በአስተዳደሩም እስካሁኗ ሰዓት ድረስ 4 ፕሬዝዳንቶችን አስተናገደ። ከ1992 ዓመተ ምህረት እስከ 1997 ዓመተ ምህረት የመጀመሪያው ፕሬዝዳንት በመሆን ዶክተር ሽመልስ ኃይሌ አገለገሉ። በዚሁ ዩኒቨርሲቲ ተምረው በሜዳሊያ የተመረቁት ዶክተር ጸሐይ ጀንበሩ ቀጠሉ። ከ1997 እስከ 2001 ዓመተ ምህረት ድረስ በመቀጠልም ከ2001 ዓመተ ምህረት እስከ 2003 ዓመተ ምህረት ድረስ ዶክተር የሽመብራት መርሻ በፕሬዝዳንትነት መሩ። ከ2003 ዓመተ ምህረት ጀምሮ እስከ አሁኗ ሰዓት ድረስ ዶክተር ባይሌ ዳምጤ ይህንኑ ዩኒቨርሲቲ በፕሬዝዳንትነት እያስተዳደሩ ይገኛሉ። የባህር ዳር ዩኒቨርሲቲ የመስፋፋት ሂደት ሁለቱን የተራራቁ ተቋማት በአስተዳደር በማስተሳሰር ብቻ አላበቃም። ሌሎች አዳዲስ ተቋማትም ተጨምረዋል። እስካሁን እንኳን ከፖሊና ከፔዳ በተጨማሪ በስድስት የተለያዩ የባህር ዳር ከተማ አካባቢዎች አዳዲስ ግቢዎችን እየገነባ ነው። ዩኒቨርሲቲው 4 ኮሌጆችን፣ 3 ፋካልቲዎችን፣ 4 ኢንስቲትዩቶችን፣ 2 አካዳሚዎችንና 1 ትምህርት ቤት ያስተዳድራል። የትምህርት መስኮች ቁጥርም እየጨመረ ነው። በተቋማቱ 61 የቅድመ ምረቃ፣ 60 የድህረ ምረቃ ወይም የማስትሬት ዲግሪና 6 የዶክትሬት ዲግሪ መርሃ ግብሮች እየተሰጡ ነው። እና የተመራቂ ቤተሰቦች ከሁሉ አስቀድሜ በተለያዩ የጥናት መስኮች የድህረ ምረቃ ትምህርታችሁን አጠናቃችሁ በዛሬው በዩኒቨርሲቲያችን ታሪክ የመጀመሪያ በሆነው የክብር ዶክትሬት ዲግሪ በሚሰጥበት ለት ለመመረጥ ስለበቃችሁ እድለኛ ተመራቂዎች ናችሁ ይላል። ቤተሰቦቻችሁንና እናንተን ተመራቂዎችን እንኳን ደስ ያላችሁ ላለሁ። እንትነሱ ባክሮ ጠይቃለሁ። ውድ ተመራቂዎች በማስተር ዲግሪ ደረጃ አስፈላጊው የባህር ዳር ዩኒቨርሲቲ ሴኔት በ22/10/2002 ዓ.ም ምረት ባደረገው ስብሰባ አጽድቋል። ስለዚህ በሚኒስትሮች ምክር ቤትና በከፍተኛ ትምህርት አዋጅ በተሰጠው ስልጣን መሰረት ከዩኒቨርሲቲው ተመረቃችኋል። እንኳን ደስ ያላችሁ። እንድትቀመጡ ባክሮ ጠይቃለሁ። 1200 መምህራንና 1800 የአስተዳደርና ድጋፍ ሰጪ ሰራተኞች
ያሉት ዩኒቨርሲቲው በመደበኛ በተከታታይና በርቀት መርሃ ግብር የሚያሰለጥናቸው አጠቃላይ ተማሪዎች በአመት ከ40 ሺህ በላይ ሲሆኑ ከዚህ ውስጥ ግማሽ ያህሉ በመደበኛው መርሃ ግብር ትምህርታቸውን የሚከታተሉ ናቸው። ከ2003 ዓመተ ምህረት ወዲህ የዩኒቨርሲቲው አመታዊ በጀት ወደ 1 ቢሊዮን ብር ከፍ ያለ ሲሆን ከባህር ዳር ከተማ አጠቃላይ አመታዊ በጀት ጋር በንጽጽር ሲታይ በአምስት እጅ ይልቃል። ዩኒቨርሲቲው በማህበረሰቡ ሊጫወተው የሚችለውን ጉልህ ሚና መገመት ይቻላል። ለመሆኑ የግዙፍ ዩኒቨርሲቲ ምን ጎልቶ የሚታዩ ስራዎችን ሰርቷል? በ1.5 ቢሊዮን ብር ከሚያከናውናቸው የውስጥ ተቋማት ማስፋፋት በተጨማሪ በዋና ዋናነት ያከናውናቸውን ጉልህ ተግባራት እንመልከት። የባህር ዳር ዩኒቨርሲቲ በትምህርት ቤት፣ በስፖርት ማዘወተሪያና በመንገድ ግንባታዎች ላይ ሰፊ ተሳትፎ ሲያደርግ ቆይቷል። አሁንም በማድረግ ላይ ነው። በተጨማሪም በጤና፣ በሳይንስና ቴክኖሎጂ እንዲሁም በውሃ ትራንስፖርት ዘርፎች ጉልህ ሚና እየተጫወተ ይገኛል። እስኪ በመማር ማስተማርና ምርምር ዘርፎች ጥቂት ነገሮችን እንመልከት። የባህር ዳር መምህራን ኮሌጅን የመሰረተው የፔዳጎጂካል ሳይንስ ተቋም ላለፉት 30 ዓመታት ሲያካሂደው የቆየው አመታዊ የግንቦት ሴሚናር ግንባር ቀደሙ ነው። አገር አቀፍና ዓለም አቀፍ ምሁራንን ከአመት አንዴ የሚያገናኘው ይህ መድረክ በመማር ማስተማሩ ዘርፍ ችግር ፈቺ የሆኑ የጥናት ውጤቶች ይቀርቡበታል። ውይይትና ግምገማ ከተካሄደ በኋላም ለህትመት የሚበቁት ይታተሙበታል። ዩኒቨርሲቲው በሳይንሱ ዘርፍም የጎላ አስተዋጽኦ እያደረገ ነው። በኢትዮጵያ ለመጀመሪያ ጊዜ የተሰራችና ዓለም አቀፍ ደረጃዋን የጠበቀች ዛሬ በጣና ሐይቅ ላይ የምትቀዝፈውን ንጋት የተባለች ጀልባ ንድፍ በመስራት ተሰርታ እስክትጠናቀቅ የቴክኒክ ድጋፍና የማማከር አገልግሎት አድርጓል። በተጨማሪም ከ20 ሚሊዮን ብር በላይ የወጣባት በመጠን ከንጋት የምትበልጥ ጀልባ ንድፍ ሰርቶና አማክሮ በቅርቡ ስራ እንድትጀምር የራሱን አስተዋጽኦ አድርጓል። በዓለም አቀፍ ደረጃ ብቁና ተወዳዳሪ ባህርተኞችን በማፍራት ለዓለም ገበያ በማቅረብ ውጤታማ የሆነው የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ ከባህር ዳር ዩኒቨርሲቲ ፈጣንና ግንባር ቀደም ስኬቶች ውስጥ ተጠቃሽ ነው። በባህር ዳር ዩኒቨርሲቲ ውስጥ በሚገኙት ተቋማት ውስጥ የተማሩ ተማሪዎችም ብዙ የፈጠራ ስራዎችን ሰርተዋል። በኤሌክትሪክ የሚሰራ ባቡር፣ በባህር ላይ በፔዳል የሚንቀሳቀስ የብስክሌት ጀልባ፣ በፀሐይ ብርሃን ኃይል የሚሰራ ጀልባ፣ የሬዲዮ ሞገድን በመጠቀም የሞባይል ባትሪ መሙያ መሳሪያ፣ በኤሌክትሪክ ኃይል የምትንቀሳቀስ መኪና ከብዙዎቹ መካከል ይጠቀሳሉ። ዩኒቨርሲቲው በስፖርቱ ዘርፍ ያደረገው አስተዋጽኦ የጎላ ነው። ከጎንደር ህግምና ሳይንስ ኮሌጅ ጋር ለብዙ አመታት ሲያከናውነው የነበረው አመታዊ የስፖርት ውድድር በዚህ ረገድ ተጠቃሽ ነው። መልኩ ምንድነው የሚለውን ማብራሪያ ልትሰጥበት ይችላል። የምታታሩ ፕላን እንግዲህ እናንተ 77 ልትሉ ይችላላችሁ፣ 77 እንዳላችሁ። ግን አይሮፕላን ነው ጀት፣ ያውም ጀት። እዚህ ላይ የምታዩት መስኮቶች አሉ። አሳሰሚያ ጊዜ ግንኙነታችን ነው። 17 መስኮቶች አሉ እዚህ ላይ። በመቀጠል በክንፎቹ ላይ ዋናው በረራውን እንዳከናውኑት እንትንም ያለ እዛ ላይ ስለሆነ የሁለቱ ኮሌጆች አርማዎች ናቸው የተሳሉ። በረራው የሚከናወነው በሁለቱ ኮሌጆች ነው የምንለው። ስለዚህ የባህር ዳር መምህራን ኮሌጅ የስፖርት ማህበሩ አርማ እንደዚህ፣ የጎንደር ህክምና ሳይንስ ኮሌጅም እንደዚሁ አርማው ይታያል። በመጨረሻ እዚህ ላይ የተጻፈ ነገር አለ። ለ17ኛ ጊዜ በባህር ዳር መምህራን ኮሌጅ እና በጎንደር ህክምና ሳይንስ ኮሌጅ ግንኙነት ይላል። የዛሬ 2 ዓመት ጎንደር ህክምና ሳይንስ ኮሌጅ እዚህ በነበረበት ጊዜ መርከብ ነበር የሰጠነው። መርከብ የሚያመለክተው ግንኙነታችን በእርስ ብቻ ሳይሆን በባህርም ነበረ ብለን ነበር የሰጠናቸው። ዘንድሮ ደግሞ ጎንደር ከተማ ላይ የሚሰራው ኢንተርናሽናል ኤርፖርት የሚያገናኘን በዚህ አይሮፕላን ነው።
በኋላም መቀሌ ዩኒቨርሲቲን በመጨመር የሰሜን ኢትዮጵያ የስፖርት ውድድርን በግንባር ቀደምትነት ሲያደርግ ቆይቷል። በቅርቡ ከ25000 በላይ ተመልካቾችን የሚያስተናግድ ግዙፍ የስፖርት አካዳሚ በመገንባት አራተኛውን የከፍተኛ ትምህርት ተቋማት የስፖርት ውድድር አስተናግዷል። ከ31 ዓመታት የረጅም ጊዜ ቆይታ በኋላ ለአፍሪካ ዋንጫ ያለፈውን ብሔራዊ ቡድናችንን በመቀበል የመለማመጃ ሜዳ ፈቅዶ አስተናግዷል። በዩኒቨርሲቲው ዘመናዊ ቴክኖሎጂን በመጠቀም ውጤታማ የመረጃ አያያዝንና አጠቃቀምን በመተግበርም ውጤታማ ስራ እየሰራ ይገኛል። ስንጀምር በጊዜ ክንፍ ወደ ኋላ እንደበረርነው ሁሉ ወደፊት 12 ዓመታትን ከሄድን የባህር ዳር ዩኒቨርሲቲ አፍሪካ ውስጥ ካሉ 10 ምርጥ የምርምር ተቋማት አንዱ ለመሆን አቅዶ እየሰራ ነው። የዛ ጊዜ ሰው ይበለን።